ሰላም ውድ እንደ አፍታ ሚዲያ ክታቴዎቻችን ጠቅላዩ ባይደን በስንዴ ማሳ እንዳላዩት ሲሏቸው ጭራሽ ማሳ ለማሳ እየተዘዋወሩ አዛውንቱ ባይደንን ማበሳጨታቸውን ቀጥለው በታል ህዋት በቀይ ባህር የራሴን ወደብ ገነባለሁ የሚል ያለዋቂ ሳሚ ምራቅ ለቅላቂ ባለ መረጃ አፈት ልኮ ወጥቶበታል ህዋት ይህን ለማሳካትም ሊጠቀምበት ያቀደው አደገኛ ማጥቃትን ይኸው ጥብቅ መረጃ ጠቁም አድርጓል ይህንን ጉድ ባለ ሚስጢር ያወጡት ፕሮፌሰር ደግሞ አንድም ሳት ቀር ዘዋታል። ወዲያ ደግሞ ዩክሬን በአይነቱ ለየት ያለ አስፈሪ የሩሲያ አየር ኃይል አጥለቅልቆኛል ድረሱልኝ ስትልም አሳውቃለች ሩሲያ እስካሁን ያልታየ የተባለለትን አስፈሪ የአየር ኃይል ጥቃት ልታወርድባት መሆኑን ነው የዩክሬን ጦር ያሳወቀው ንጉ ሳይከሰስ ሰማይ ይታረስ ያለችው አሜሪካ ደግሞ አያውን ፈርተው ዳውላውን እንዲሎት በኢትዮጵያ ላይ ጅራፏን መዛ የፑቲንን እልህ ልታወራርድ እጅገዋን ሰቅስቃለች በሚገርም ሁኔታ ጠቅላይ ሚኒስትር ዶክተር አህመድ እና ፕሬዝደንት ጆ ባይደን በስንዴ ማሳ ላይ ተናንቀው ታይተዋል አሜሪካ ወዶ ዘማች እንደሚባለው ሁሉ ወዶ ቀኝ ተገዥ የምታደርግበትን የተቀቀለ ስንዴ የኢትዮጵያ መንግስት አንፈልግም ብሎ ራሱን ከመራቡ ኃይል ወጥመድ ማውጣቱ ደግሞ የአሜሪካን ሴኔት ከጀነራሎ እስከ ከፍተኛ የኢኮኖሚ ባለሙያዎችና የውጭ ፖሊሲ ተንታኞችን ጥርስ እያንቀራጨጩባቸው ነው ከቀናት በፊት የስንዴውን አብዮት በስንዴ ማሳቆመ በሚቀጥለው አመት እናርሳለን አሊያም እናልቃታለን እንጂ ምንም የሚመጣ ነገር የለም ሲሉ የአሜሪካን እጅ መንሻ ፈልግም የሚል መልእክትን ያስተላለፉት ጠቅላይ ሚኒስትር አብይ አህመድ ዛሬ ደግሞ ሌላ የስንዴ ማሳ ነው ሆነው የምግብ ዋስትናችንን ለማስጠበቅ ጥሩ ይዘናል በርቱ ሲሉ ወዲያ ባይደን ደግሞ ች አር 6600ን አቀባብሉልኝ እያሉ ነው ቆስ ቸርቻሪው የባይደን አስተዳደር ለጠቅላይ ሚኒስትር አብይ አህመድ አንድ ከባድ ሸምቀቁን በዘመቻ መልክ ማስጀመሩ መሆኑንም አንድ ጥብቅ መረጃ ዛሬ ይፋ አድርጓል ታዲያ የሚገርመው አሜሪካ ከባዱን ማዕቀብ ጥላለሁ እያለች ባለችበት በአሁኑ ሰዓት ላይ አሁንስ በዛ ያለችው ጣሊያን ዛሬ አንድ ትልቅ መዋለነዋን በኢትዮጵያ የባህር ኃይል ላይ ላደርግ ነው ብላ ከአንድም ሁለት ሶስት ጊዜ በጀግኖች አባቶቻችን የኢትዮጵያ ልክ ሳን በላ የተረዳቸው ጣሊያን ወደ ኢትዮጵያ ከፍተኛ ባለስልጣኗ ልካለች ከአሜሪካ በአስር እጥፍ የኢትዮጵያን ውድቀት ለማየት በጥፍሮ የቆመ ህወሀት ደግሞ ኢትዮጵያ ባህር ኃይሏን በሩሲያ አሁን ደግሞ ጣሊያንም ተጨምራበት ልታፈረጥ መሆኑን ተረድቶ አንድ ዘመቻን ውጪ ባሉ አንጃዎቹ በኩል አስነስቷል ነገሩ ደግሞ በቀጥታ ከኤርትራጋም የሚገናኝ ሆኗል በቀይ ባህር ላይ አንገት ማሾለኪያ ወደብ እገነባለሁ የሚል ነው ና አሜሪካ ለምን ህወሀትን ቀጣችሁ ያለችበትን ችአር 6600 ለማጽደቅም ሽር ጉድ ማለቷን በአለም ፊት ዲሞክራሲን ባሩ ዳልባ መሳሪያዋ መሆኑን በግ ግልጽ አሳይታበታለች በሚል እየታማችበት ነው እስኪ መረጃዎቹን በቅደም ተከተል እንንገራችሁ ጠቅላይ አብይ እና ፕሬዝደንት ጆ ባይደን በስንዴ ማሳ መተናነቃቸውን እንደቀጠሉ ነው ጠቅላዩ በአገዋ ሰሞን ያደረጉትን አሁንም ወይፍንክች ብለው ወደ ስንዴ ማሳ ክተቱን አውጀውታል ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ የአሜሪካ መሩ ኃይል አፍሪካን ቀፍድዶ የያዘበት እርዳታ ነው ያሉት ጠቅላዩ የምግብ ዋስትናን ማስጠበቅ ማለት ከዚህ ማነቆ ራስን ማላቀቅ ነው በሚል አቋማቸው መጽናታቸውን እሁድ ለት እናርሳለን አሊያም እናልቃታለን እንጂ የሚመጣ አንዳች ነገር የለም ሲሉ ዛሬ ደግሞ የምግብ ዋስትናችንን ማስጠበቁ ላይ ጥሩ እየሰራን ነው እንበርታ ሲሉ ነጩ ቤተ መንግስትን ያስቆጣ ንግግርን በስንዴው ማሳቆመው ደግመውታል ይህ ደግሞ የሆነው ዛሬ ጠቅላይ ሚኒስትር አብይ አህመድ በምስራቅ ሸዋዞን አዳማ ወረዳ ወንጂ ኩሪፍቱ በመስኖ የለማ ስንዴን ሲጎበኙ ነው ይህንን ፈንጂ ያፈነዱት ጠቅላይ ሚኒስትሩ አብይ አህመድ በምስራቅ ሸዋ አዳማ ወረዳ ወንጂ ኩሪፍቱ ላይ በ564 ሄክታር መሬት ላይ በመስ ተጽዕኖ የለማስ ነው የጎበኙት የሩሲያ ዩክሬን ጦርነትን ተከትሎ የአብዛኛው ሀገር መሪዎችም የስንዴ ማሳው እንዴት ነው ጎተራውስ እያለ ነው በተለይ በአረቡ አለም ጠላት አገር ግብፅን ጨምሮ የዳቦ አብዮት የቤተ መንበር የሚነቀንቅ እንደመሆኑ የራስ ምታቱ በዚያ መንደር ደግሞ በርትቷል በኢትዮጵያ ግን አላማው አንድ ብቻ አይደለም በአንድ ድንጋይ ሁለት ወፍ ነው አንድም ለምዕራቡ ኃይል ኢትዮጵያ የሰላም እንጂ የተፈጥሮ ሀብት ችግር እንደሌለባት ማስመስከር ሲሆን ሌላ ደግሞ አሜሪካ ኃይል እርዳታን አንፈልግም የሚል መልእክትን የያዘ ነው እልህ መላጭ አስውጣል እንዲሉትም አሁን ኢትዮጵያ በስንዴ ላይ ክተት ያወጀች ይመስላል በዛሬ ሁለት እንደተገለጸውም ከሆነ በኦሮሚያ ክልል ብቻ በመጀመሪያ ዙር የመስኖ ልማት የለማ የስንዴ አዝርት የተሰበሰበ ሲሆን የሁለተኛ ዙር የመስኖ ልማት ስራ ደግሞ ለማስጀመር የመሬት ዝግጅት የተከናወነ መሆኑ ተገልጿል እንደሚታወሰው በአማራ ክልል ያለው ደግሞ እሁድ እለት ከመገለጹ ጋር ተደማምሮ ይበል ሲያስ ያሰኝ አሜሪካን ገን ምቾት አልሰጣትም አሊያም እየቆረቆራት ነው እናም አሁን በኢትዮጵያ ላይ HR 6600 የተሰኘውን ማዕቀብ ከረከሰው መቅደሷ ላይ መዛ አውጥታለች ታዲያ የማዕቀብ ሀገራትና በተለይ የውጭ ኢንቨስተሮች እንደ ተዛማች ቫይረስ የሚፈሩት መሆኑ እየተነገረ ባለበት በአሁኑ ሰዓት ላይ ጣሊያን ዞር በልብላ መግባቷ አስገራሚ ሆኗል ዛሬ የጣሊያን የባህር ትራንስፖርት ኩባንያ በኢትዮጵያ የመስራት ፍላጎት እንዳለው በሚኒስተሩ በኩል አሳውቀ የጣሊያን የባህር ትራንስፖርት ኩባንያ ሪሞቺያቶር ዩኒቲ በኢትዮጵያ የመስራት ፍላጎት እንዳለው ገልጿል ሪሞቺያቶር ዩኒቲ የተሰኘ የጣሊያን የባህር ትራንስፖርት ኩባንያ ቡድን በኢትዮጵያ የቅድመ ኢንቨስትመንት ጉብኝቱንም ማድረጉን አሳውቋል የሪሞቺያቶሪ ዩኒቲ ቡድን ከትራንስፖርትና ሎጂስቲክ ሚኒስትሯ ዳግማይት ሞገስ ጋር ኩባንያውን በኢትዮጵያ በዘርፉ ለመስራት በሚያስችለው ጉዳዮች ላይ መወያየታቸውንና በዚህ ወቅትም በትራንስፖርትና ሎጂስቲክ ክ ዘርፍ ያሉ እድሎችን መመልከቱንም ሚኒስትሯ በማኅበራዊ የተስስር ገፃቸው ላይ ባሰፈሩት ጽሑፍ ላይ አስታውቀዋል። ዘንድሮማ አለ ነገር አስብሏል አሜሪካ ወዲያ በሩሲያ ማኖቆ አውሮፓ ከእጇ ሊወጣ ከጫፍ ሲደረስ ወዲህ ደግሞ አንድ ህወትን ብላ ምስራቅ አፍሪካን በቻይና ሩሲያ ኃይል ልትቀማ ተቃርባለች ይህንን ያስተዋሉ የዘርፉ ተንታኞችም የአሜሪካ ክፉ ጊዜ የመጣ ይመስላል በማለት ላይ ይገኛሉ ታዲያ የአሜሪካን ጥቅም የሚነካ ከሆነ ወደ ቤጅ የሚጣለው ዲሞክራሲ የሚባል የአሜሪካ ዳልቦ መሳሪያዋ አሁን እንደ አገር በኢትዮጵያ ላይ እንደ መሪ ደግሞ በጠቅላይ ሚኒስትር አብይ አህመድ ላይ አንድ ከባድ ሸምቀቆን አዘጋጅቷል ከዘመነ ትራምፕ መንግስት ስልጣን ጀምሮ እየሻከረ የመጣው የኢትዮጵያ ከታላቁ አገር ጋር ግንኙነት በአዲሱ መሪ ባይደን የከፋ ደረጃ ላይ ደርሷል የአብይ አህመድ መንግስትን ከማንኳሰስ አልፈው አሁን ወደ ተግባራዊ ድርጊት መቃረባቸውን ተጠቁሟል በዚህ መረጃ መሠረት በአገ ሀገሪቱ በንጹሃን አሰቃቂ ግድያ መፈናቀል የሰላም እጦት ዙሪያ ጅራፍ ሲያጩ የቆዩት የምዕራቢያን ሚዲያዎች በሰሞኑ ክስተትም የአብይ አህመድን መንግስት ከመወረፍ አልፈው ለዜጎቹ ያልሆነ ሲሉም እያጣጣሉ ይገኛሉ ዋሽንግተን ፖስት ደግሞ ከደካማ መሪዎችና መንግስታት ጀርባ የሰላም እጦት የተለመደ ነው ሲል ነው ከዚህ ቀደም ብልጽግናን የወረፈበት አተታ ሳይረሳ ይበልጥ መሸምቀቅ ውስጥ አብይ አህመድን አስገብቶ የኖቤል ፑቲካ በሚመስል መልኩ መወረፉንም ተያይ ይዞበታል አሁንም ድረስ የዚህ ዘመቻ ማሰሪያ የሆነው ኤችአር 6600 ደግሞ በይፋ በረከሰው መቅደስ ሊጸድቅ መቃረቡም ተጠቁሟል የሚያሳዝን አንድ ነገር ግን አለ የሚልስ የሚጠጣው ሲያጣ ከትግራይ ነቅሎ ወጥቶ እንዳረጋችሁ አደርጉኛለው የትግራይ ህዝብን የሚመራው ህወት በዚህ አውዳሚ ማዕቀብ መሳካት ወገቡን ይዞ መስራቱና ጮቤ መርገጡ ነው ነገሩን ይበልጥ የሚያከረው ለዚያም ነው አንዳንዶች ህወት ኢትዮጵያን በሚጠላበት ደረጃ ከግብጽ ጋርም አይወ አንወዳደርም በሚል ሀሳባቸውን እየሰጡ ያሉት በዚህ ዙሪያ ይህን ያክል ናችሁ። አሁን ደግሞ የህወትን የቀይ ባህር ቅዠት መረጃ እናጋራችሁ ህወት ካሰማራች የፕሮፖጋንዳ አንጃዎች ውስጥ አንዱ የሆኑት ፕሮፌሰር ማዕረግ ላይ የደረሱ ሰው እንዲህ ሲሉ ተደምጠዋል ኤርትራ ሆይ እኛ ፍቅራችሁን ነው የምንፈልገው አማራዎች ግን ወደ ነው የሚፈልጉ ሲሉ ሲናገሩ ተደምጠዋል ለመሆኑ ለምን ይህንን ማለት ፈለጉ የሚለውን ደግሞ የህዋቱ ሰው ማንም ሳይጠይቃቸው ተናዘውታል እንዲህም ብለውታል በ18ያዎቹ በተፈጠረ ስህተት ምክንያት ትግራይ ብዙ ዋጋ ከፍላለች ይላሉ ወደብ የለም ማለት ትግራይ ተዘጋች ማለት እኮ ነው የሚሉት እኚው ሰው የባህር በር የሌላት ሀገር ምን መውጫ አላት ሲሉም ይጠይቃሉ አስቡት እዚህ ጋር ሀገር የሚሏትም ትግራይ ነው ትግራይን አሁን እንደ ሀገር ማየቱ በህወት መንደር ላይ በስፋት እየተነገረ ይገኛል እኚሁ ፕሮፌሰር አላቆሙም አስከትለውም እንዲህ ብለዋል ያኔ ከፈጸምነው ጥፋት ተምረን ትግራይን ለመካስም አሁን ምን እናድርግ ብለን ነው መጠየቅ ያለብን ይላሉ ይህ ብዙ ጥናት የሚጠይቅ ቢሆንም ለጊዜው ግን ሁለት አማራጮች አሉ ይላሉ አንደ ኛውን ሲያስቀምጡ አንደኛው አማራጭ ከኤርትራ ትራ መንግስት ተቃዋሚዎች ጋር ተባብረን የኤርትራን መንግስት ከጣለን በኋላ ሁለቱ አገራት በስምምነት አብሮ መስራት የሚችሉበትን ሁኔታ ትፈጥራለህ ይላሉ ያኔ ወደብ አገኘህ ማለት ነው ይላሉ ትግራይን ሀገር አድርጎ መቁጠራቸው እንደተጠበቀ ሆኖ ሌላኛውን አማራጭም እንደሚከተል ያስቀምጣሉ ብዙ ጊዜ ይላሉ እኚሁ ፕሮፌሰር ብዙ ጊዜ ወደብ ሲባል የሚታየን አሰብና ምጽዋ ብቻውን እንጂ ከአሲምባ ወረድ ስትል ሰንገደ የሚባል ቦታ አለ ይላሉ ከዛ ሆነ አሻግረ ስታይ ቀይ ባህር ይታይሃል አሁን ላይ ጥቅም የማይሰጡና በአግባቡ ያልተገነቡ ጥንታዊ ወደቦች እዛ አካባቢ አሉ ይላሉ ትግራይ ይህንን ቦታ ተጠቅማም መውጫ አበር ታገኛለች ካሉ በኋላ ይህ ግን ቀላል እንዳልሆነ አንስተው ኃይል ይጠይቃል የሚሉትኙ ፕሮፌሰር እሱን ቦታ በጉልበት መቆጣጠር አለብን ሲሉ ምክራ ሀሳባቸውን ያስቀምጣሉ የማታ ማታ ደግሞ ይህ መሆኑ የማይቀርን የሚሉት ፕሮፌሰሮ በኃይል ሆን በስምምነት ትግራይ እንደ ሀገር እንድትቀጥል ከተፈለገ ይህ የግድ መሆን አለበት ሲሉ በአንድ ራስ ሁለት መላስ የሆነውን ህወሀትን መሰሪነት ያመላከተ መረጃን አውጥተዋል ከህወሀት ጋር ስለ ሰላም የሚዘምረው የኢትዮጵያ መንግስት ግን የኢትዮጵያን ሰላም ከህወሀትና ኦነግሸኔ ጉያ መደበቁን ተረድቶ ጨጭ ያለ ውሳኔውን ማሳለፍ አለበት የሚሉ ድምጾች ደግሞ አሁንም እየተደመጡ ነው መረጃች እንደቀጠለ ነው አሁን ደግሞ ዩክሬን የሩሲያ አስፈሪ አየር ኃይል አሞራ በሰማይ እያለኝን ያለችበትን ጉዳይ እንንገራችሁና ቆይታችንን እናሳርግ ዛሬ ዩክሬን በአየር ክልል የሩሲያ ጄቶች ተበራክተዋል ስትል የደረሱልኝ ድምጿን አሰምታለች ግፊበት ያሏት አሜሪካ መሩ የምዕራቡ ኃይል ባይሰማትም ዩክሬን ግን መጮኋን እንደቀጠለች ነው የዩክሬን ጦር ሩሲያ በርካታ ኃይሏን በአየር ክልላችን ያንቀሳቀሰች የሚል ሀሳቡን በዛሬው ለት አጋርቷል ላለፉት 24 ሰዓታት በከፍተኛ ሁኔታ ሩሳውያን አቪሽናቸውን በግዛታችን አጠናክረዋል ሲል ነው የዩክሬን ጦር የወቀሰው የዩክሬን አየር ኃይል እዝ እንደሚለው ከሆነ ከሰዋል የአየር ላይ ተንቀሳቃሽ ሞተሮች በተጨማሪ ቦምብ ጣዮች ድንገት ጥቃት የሚፈጽሙና ተዋጊ የጦር ጄቶች ክሩዝ ባለስቲክ ሚሳኤል በተለያዩ አቅጣጫዎች የፑቲን ኃይሎች መድበዋል ብሏል ምንም እንኳን ቢቢሲ ጉዳዩን ማጣራት አልቻልኩም ሲል ቢዘግብም ዩክሬን የሩሲያ አውሮፕላን ሁለት ሄሊኮፕተሮችንና ስድስት ሰው አልባ አውሮፕላኖችን መትቼ ጥያለው ትላለች የዩክሬኑ ፕሬዝደንት ቮልደሚር ዘለንስኪ የዩክሬን ጦር የሞስኮን ኃይል እየተቋቋመ ይገኛል ሲሎ ሀሳባ ሰላማቸውን ቢያጋሩም ነገሩ ግን ለየቅል ሆኗል ከዚህ ሁሉ እልቂት ትጀርባ ያለችው አሜሪካ በማዕቀብ አሽመደ ከማለት ውጪ በስደተኞች መቀበል ብቻ እንኳን ስትታይ እስካሁን እየተቀበለች ያለችው ቪዛ ያላቸው ዩክሬናውያንን ብቻ መሆኑም ታውቋል የዩክሬን ሰላም በእጇን የሚሉ መካሪዎቿ ደግሞ ራሷን ከምዕራቡ ኃይል አላቃ ገለልተኛ መሆን ነው ሲሉም ይሰማሉ አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ ይሰውርልን በደና ቆዩን ጤና ይስጥልኝ